ዶክተር አረጋ ወደ ኢትዮጵያ መጡ። ለመምጣት ብዙ ጊዜ ያስቡ ነበር? መቼም እርግጠኛ ነኝ እንኳን በእኛ ጊዜ ቀደም ባለ ጊዜ ቅርና አሁንም ቢሆን ብዙ ህዝብ ወደ ውጭ ይወጣል። ኢትዮጵያውያን አገራቸውን በጣም ይወዳሉ ብያምናለሁ። እና ውጭ ሄደ ሁሉ ልቡ ከዚህ ያለ እንዳለ አድርጌ ነው የምቆጥረው። ሁሉም ቢችል ወደዚህ መመለስ ይፈልጋል ብያምናለሁ። የመጀመሪያዎቹ 5 አመቶች በተለይ በጣም አስቸጋሪ ነበሩ ለኔ አሜሪካ ውስጥ ለመቀመጥ። ምክንያቱም ለአየር መንገድ ያለኝ ፍቅር አሁንም አለ። ያለኝ አሁን ፍቅር በጣም ከፍተኛ ነበር። ቢሮ ሳስብ አየር መንገድ ብቻ ነው ማስበው፣ አገር ሳስብም ኢትዮጵያን ነው ማስበው የነበረው። ቢሆንም ያቀስ ያለ ተለውጦ ትኩረቴ ልጆቹ ላይ ሆነና ልጆቹን ማስተማር ምናምን ሚሽን አለ። ያንዳንዱ ጊዜ የምታረጋቸው ነገሮች በፓኬጅ መውሰድ አለ። አሁን የልጆች ማስተማሪያ ጊዜ ነው፣ አሁን የመማሪያ ጊዜ ነው፣ አሁን የሚል ነገር ስላለ ልክ ትምህርት ቤቱ ሲያልቅና የመጨረሻዋ ልጅ ግራጁዌት ስታደርግ እኔም ወደ ትዳር ከገባ በኋላ አሁን የሚቀጥለው በዛው ስራ መቀጠል ነው። አሜሪካ ውስጥ እድል ከተገኘ ደግሞ ወደ ሀገር መምጣት በምንም አይነት መልክ። እድሜያቸው ሸምገል ያሉ ሰዎች ኢትዮጵያውያን ከሆኑ ከኢትዮጵያ የተሻለ ቦታ ያላቸው በምንም አይነት መልክ። ወጣት ስትሆን አሜሪካ ሄደ ተንደፋድፈ ወዲያ ወዲህ ብለ መስራት ይችላል፣ መሮጥ ይችላል። የሩጫ ሀገር ነው። እንሶን መጨረሻ ላይ ግን ሪታየር አድርጌ ቁጭ ልበል ካልክ ለሸምገል ያሉ ሰዎች እንደ ኢትዮጵያ ተከብሮ የሚኖርበት እድሜ የገፉ ሰዎች ቦታ አይኖርም። ባጭሩ ሪታየር ላድርግ ብትል ወደ ጥሮታ ልውጣ ብትል መኖር በተሻለ ላይፍ የምትኖርበት አካባቢ ኢትዮጵያ ነው ብዬ አምናለሁ። እና ወደዚህ ለመምጣት ብዙ አላስብም ነበር። ምክንያቱም ኦስታብሊሽ አድርጌያለሁ፣ ከዛ ልጆች አሉ፣ ቤት አለ፣ እንሰው። እዚህ መጨረሻው ልጄ ግራጁዌት ከማድረጓ 4 ዓመት በፊት አብሮ አደጌ ሼክ መሐመድ ተፈላለግና ተገናኘን። ፈልጎ አገኘኝ። ከዛ በኋላ እኔ ኢትዮጵያ ውስጥ እንደዚህ አይነት ነገር መስራት ጀምሬያለሁ እና እባክህ ናና ሀገራችንን እንረዳዳ አለኝ። በዛን ጊዜ ልጄ ገና 9ኛ ክፍል ነበረች የመጨረሻዋ። እና ይሴድ ዋል ትንሽ ቀርቶኛል፣ 4 ዓመት ያስፈልገኛል ልጆችን አስጨርሽ። ለእኔ የኮሌጅ ዲግሪ ማግኘት ከአንድ የተወሰነ ሌቭል ወይም ስታተስ ወደ ሌላ ስታተስ ይወስዳል የሰው ልጅ ብዬ አምናለሁ። በትምህርት ማኳያ በገንዘብ ማኳያ ኢምፖርታንት ነው ብዬ አምናለሁ። ከተማርና ቀን አትሊስት ቢያንስ ከዛ በዛን ጊዜ አስተሳሰብ። አሁን ደግሞ እንዲያውም ከፍ እያለ ሄደ። ስለዚህ እግዚአብሔር ስጦ እሱም አረሳም፣ 4 ዓመት ጠበቀኝ። እንዲያውም የመጨረሻውን 4ኛው ግራጁዌት በሚያደርጉበት ጊዜ ልጅ የመጨረሻው ልጅ ግራጁዌት በምታደርግበት ጊዜ ለግራጁዌሽኑ ሎስ አንጀለስ መጥቶ በመገኘት በከተማ ውስጥ ታላቅ ነው ከሚባለው ቤቨርሊ ሂልስ በሚባለው ሆቴል ውስጥ ለግራጁዌሽኑ ድግስ በመደገስ አዲስ አበባ ያሉትን አንዳንድ ጓደኞቻችን ይዞ በመምጣት አኩርቶኝ ያንን ባል ጨርሰን ከዛ በአደባባይ አረጋ እንግዲህ ወደ ኢትዮጵያ መግባቱ ነው። ከዚህም ካላችሁ ኢትዮጵያውያን ወደ ኢትዮጵያ መጥቶ ከሆነ ትኬቱንም ምኑንም ይችላሉ፣ አገራችን እንስራ ብሎ አናውንስ አድርጎ ነው የመጣሁት። ስለዚህ ወደዚህ የመምጣቱን ነገር ሁልጊዜም እንደማንም ኢትዮጵያ ብመኘውም ቁርጥ አድርጎ ለመምጣት እድሉን ያገኘሁት በሼክ መሐመድ አማካኝነት ነው። ያ ባይኖር ኖሮ አመነታ ነበር፣ ወይም ደግሞ በመጣም ዶሮ እንዳሁን የምሰራውን አይነት ስራ ልሰራ አልችልም ነበር። አስተዋጽኦም አሰራሩም ሁኔታውም የተሻለ የሆነው ሼክ መሐመድ መካከል በመግባቱ ነው ብዬ አምናለሁ። ከዚያ መጡና እዚህ እንደምናየው አዲስ አይነት የማኔጅመንት አሰራር ብዙ ጊዜ በዚህ ሀገር ያልተለመደ ጀመሩ። እርግጥ ሲጀምሩ ምናልባት በአነስተኛ ቁጥር ይሆነዋል፣ ነገር ግን የተለያዩ ምናልባት 9-10 የሚደርሱ ድርጅቶችን አንዳርጎ የመምራት ነበር። አሁን ወደ 18 ደርሰዋል። እነዚህ ደግሞ 18ቶቹ የተለያየ የሙያ ዘርፍ ናቸው። በማዕድን ነው፣ በእርሻ ነው፣ አምራች ድርጅቶች ናቸው፣ የትራንስፖርትም አሉ። አሁን ደግሞ ወደ ትምህርቱም ገብታችኋል፣ ይህን ሁሉ ይመራሉ። አስቸጋሪ አይደለም? አያስቸግር። ለምን ነው የሚያስቸግር? ያው የሰው ልጅ ሊሰራ የሚችልበት ሁኔታ በተፈጥሮም ተወስኗል። አንድ የፀሐይ ብርሃን አለ፣ ሌላ ጨለማ አለ።
ቢያንስ ቢያንስ የፀሐይ ብርሃኑ ጊዜ መስራት አለብ። ከዛ በኋላ አንተ የምትተኛበት የተወሰነ ሰዓት አለ። ነጥቡ የሥራ ሰዓቶች ናቸው የምትላቸውን እንዴት አድርገህ ነው የምታጠፋቸው? ሙልት ካለ ሥራው አይ በስቶብኛል ትላል። ግን አንዳንድ ጊዜ ሰው ብዙ ልጅ አስተወልድ የሙሉ ልጅ እንዴት ነው የምታሳድገው ይላል። ብዙ ኩባንያ ያስተመራ እንዴት ነው የሁሉ የምትመራው ይላል። መለኪያው ግን 8 ሰዓት ከሆነ የሥራ ሰዓት ያለው ያን 8 ሰዓት ኤፌክቲቭ ሆኖ ጥሩ አድርጎ መስራት ነው ምስጢሩ። ሌላው ስራ መውደድ ይኖርብሃል። እኔ እንደ 18ዎቹ አንሰው ነው አሁን መቸገረው፣ ገና ብዙ ፈልጋለሁ። ሌላ 18 ቢመጣ ፕሮብሌም የለኝ። ወደ ኢትዮጵያም ስመጣ አክቹዋሊ የነበረው ዓላማ ሚድሮክን በጠቅላላ እንዳስተዳድሩ ነው። አሁን እንዳልከው አንተ እንዴ ይቻላል እንዴ አይቻልም እንደሚለው ጥያቄ መጣሁ በኋላ ነው። ከዛ በኋላ ራስክን መፈተሽ ስላለብህ ዝም ብያል መጣሁ። በነገራችን ላይ ወደዚህ ሸማ ምርት መጣልህ ሲለኝ ሄጄ ማጥናት አለብኝ፣ ከኢትዮጵያ ከወጣሁ 20 ዓመት ሆኖኛል፣ ዝም ብዬ ሄጄ ስልጣን አልወስድም እና ሄጄ ማጥናት አለብኝ። የዚህ መጥቼ 70 ቀን ተቀምጫለሁ፣ ሁሉንም ድርጅቶች ተመልክቻለሁ። ከዛ በኋላ ሄጄ ሮድ ማፕ ለዋለሁ፣ ሮድ ማፕ እንጽፈ ነው ወደ ኢትዮጵያ በመለስ እነዚህን ድርጅቶች ሚድሮክን በዚህ መልክ ነው መመራት ያለበት ብዬ ሮድማ ፔንሰር ይቻለሁ። ያን ዋሽንግተን እና ሼክ መሐመድ ዲስከስ አድርገናል። ከዛ በኋላ ያ ትክክል ነው ከተባለ በኋላ ወደዚህ መጣሁ። ከመጣሁ በኋላ ሁሉን በአንድ ላይ በመመራት ፋንታ እስቲ እንጠንቀቅ፣ ኮሸስ ነው። ምክንያቱም አንተ ብዙ ጊዜ ውጭ ቆይተሃል፣ እዚህ ያለው ዓለም ሌት ያለ ነው፣ እስቲ በትንሹን ጀምረው ተባለነ። በአምስት ነው የጀመርነው። በዛን ጊዜ አምስቱን በመመራበት ጊዜ ዋናው ነገር የነበረው የድርጅትን ወጋግራዎች ቋሚ ነገሮች መፍጠሩ ላይ ነው። which means ኦርጋኒዜሽኑ ምን መሆን አለበት፣ መመሪያዎቹ ምን መሆን አለበት፣ ፖሊሲዎቹን መምሰል አለባቸው የሚለውን ነገር በኮንሰልታንት በምን ሳይሆን ሰራተኞችን ይዘህ ራስህ እነዛን ነገሮች መጻፍ ነው። ይሄ ያለው ጥቅም ራስህ ጻፍከውን መመሪያ ራስህ ኢምፕሊመንት ለማድረግ ይመቻል። በዚህ መልክ ፖሊሲዎችን በሙሉ ጻፍን፣ መመሪያውን ጻፍን፣ ድርጅቶች ኦርጋኒዜሽኑን ሰራን። ከዛ በኋላ እነዚህን አምስት ድርጅቶች እንደምንም መራናቸው። ዲቴልስ መግባት ስላልፈለኩ ነው። ከዛ በኋላ ያለው እያመጣ ቁጥር መጨመር ብቻ ነው። ምክንያቱም መመሪያው አንድ አይነት ነው። ታሻሽለዋለህ፣ ከኤክስፒሪየንስ ትማራለህ። እና 16 ሆኖ 18 ሆኖ 19 ሆኖ በእኔ አባባል ብዙን ጊዜ ምለው ዝም ብለ የሚቀጥለው የሚመጣው ማጥመቅ ነው። ያልተጠመቀ ነው ማለት ነው፣ ታጠምቀዋል። ማጥመቅ ማለት በዛ ፖሊሲ በዛ መተዳደሪያ እንዲሄድ ማድረግ ነው፣ እንዲማር ማድረግ ነው። አንዳንድ ጊዜ የለውጥ ሐዋርያት እንዲኖሩ ማድረግ ነው። ከነበሩት ሰራተኞች ካሰለጠንካቸው ውስጥ ወደ አዲሶቹ ወደ መጤዎቹ እንዲገቡና የለውጥ change agents ላቸዋለሁ፣ change agentsዎች መፍጠር ነው። ይሄን እስካደረክ ድረስ ብዛታቸው አይደለም ቦዘር የሚያደርግ ሂደቱ ነው። እና አስቸጋሪ ነው ወይ እንደማንኛውም ስራ አርገ ነው መለከተው። ስራ የሚባል ነገር ፈርቼ ስለማላቅ አሁንም ቢሆን እንደውም አነሱ ኢትዮጵያ ብዙ ዲዘርቭ ታረጋለች ላደረገችልኝ ነገር። ሌላ 18 ኩባንያ ቢመጣም መምራት ይችላልው በአይነት ጀምሬ። ስለዚህ ማኔጀርነት ወይም እንደዚህ የሥራ አመራር ኃላፊነት ለርሶ ምን ማለት ነው? ጥሩ ጥያቄ ነው። እዚህ ሀገር የገጠመ ፈተና እሱ ነው። መሪ ማለት አለቃ ማለት ምን ማለት ነው? በአንድ ቃል ማገልገል ማለት ነው። ሌላ ቃል የለም። ሰርቪስ መስጠት ማለት ነው። ሰራተኞችን አለቃዎችን ናቸው ብለህ የማታስብ ከሆነ መሪ አይደለም። በሌላ ምሳሌ ለማስረዳት አለቃ ስትሆን እንደ እረኛ ነህ። እረኛ ከብቶች አሉት፣ በጎች አሉት። እነሱ መጠበቅ ነው፣ ገደል እንዳይገቡ ጥሩ ነገር እንዲያገኙ ማድረግ ነው። ዝም ብለህ ስታስበው ግን በጎቹ ወይም ከብቶቹ ያለ እረኛ መኖር ይችላሉ። እረኛው ግን እረኛ ለመባል አለቃ ለመባል እነሱ መኖራቸው ነው ስልጣኑን የሰጡት ስሙንም የሰጡት። ስለዚህ ዝም ብለህ ካሰብከው እነሱ ናቸው አለቃዎች። አንተ ማድረግ ያለብህ ሰርቪስ መስጠት ነው። ሰርቪስ አሰጣጥህ ሊድ ማድረግ አለብህ ጥሩ ነገር እንዲሰሩ። ስለዚህ ለእኔ አመራር ማለት መሪ ማለት
ለሰራተኛው አገልግሎት የሚሰጥ ማለት ነው። ማንኛውም ድርጅት ጋር ሁለት ነገሮች አሉ። ቆሳቁስ ነገር አለ፣ ሃርድዌር የምንለው። ሶፍትዌር የምንለው ነገር ደግሞ ሰው አለ። ልክ እንደ ኮምፒውተር ሃርድዌሩ ቤቱ ህንጻው ቆሳቁሱን ስትመለከተው ግዑዝ ነው፣ ምንም ነገር አያደርግም። ኮምፒውተርም ምንም ነገር መልኩ ማሰምሮ ይቀመጣታል እንጂ ሶፍትዌር ካልከተትክበት ሊሰራ አይችልም። ስለዚህ ጥሩ ማኔጀር ወይም አለቃ የምትለው ሶፍትዌሩ ላይ ያተኮረው ነው። ምክንያቱም ሰዎች ናቸው የሥራ ቁልፍ ብዬ አምናለሁና በአመራራችን ሰው ተኮር ብለን ፎከስ የምናደርገው ለዚህ ነው። ደስተኛ የሆነ ሰራተኛ ምርታማ ነው። የማይጨነቅ ፎይ ያለ ሴኩሪቲ የተሰማው ነገ ሂጄ ስራ ሰርቼ እመጣለሁ፣ ቤተሰቦቼ አይራቡብኝም፣ ልጆቼ ትምህርት ቤት ይማራሉ፣ መስሪያ ቤቴ ስቴብል ነው ብሎ የሚያስብ ሰራተኛ በየዕለቱ ፕሮዳክቲቭ የሆነ ነው የሚሄደው። የሚሸማቀቅ ሰራተኛ አለቆቹን በአይኑ አይቷቸው የማቅ ከሆነ ምን እያሰቡ ይሆን ብሎ የሚጨነቅ ከሆነ ይሄ ሰራተኛ ሁልጊዜ በሰቀቀን ነው ያለው፣ ምርታማም አይሆንም። እና እዚህ ሀገር የገጠመኝ ፍትጊያ ለአስር ዓመት ወይም ለአስራ አንድ ዓመት ሰራተኛ ጋር ያለኝ አይደለም። አመራሩ ሰው ተኮር እንዲሆንና ሰዎቹን በሚመራበት ጊዜ ትኩረቱ ሰዎች ላይ እንዲሆን አበክሮ ማስተማርና አበክሮ መታገል ነው። ምክንያቱም አለቃ ማለት በእኛ ተጎንብሰ የምትሄድለት፣ ጫማውን ፖሊሽ የምታረግለት፣ መኪናውን የምትነዳለት። እኔ በጣም እገረማለሁ አንዳንድ ጊዜ አለቆች ሲሆኑ ቶሎ ብለው እኔ ሳይቀር ሼክ መሐመድ ኋላ ወንበር አንቀመጥም፣ እኔን ተወኝ፣ ሼክ መሐመድ ኋላ ወንበር አይቀመጥም መኪና ውስጥ። ወይም ራሱ ይነዳል ወይም ከሾፌሩ ጎን ይሆናል። እኔ 11 ዓመቴ ነው መኪናን ራሴ ነው የምነዳው። አንድ ሰው ተሾምኩ ብሎ ቶሎ ብሎ ተሽቀዳድሞ ኋላ ወንበር ለምን እንደሚቀመጥ አይገባኝም። ለእኔ ኋላ ወንበር መቀመጥ ማለት ወደ ኋላ መቅረት ሊመጣ ነው ብዬ ነው የምፈራው። እና ማገልገል መሆን አለበት ነው። የምትችል ከሆነ ራስ ስራው፣ ሾፌርነትም መኪና መንዳትም ስራ ነው። አውቀዋል ስለተሾምክ ወይም ስላወቅክ ወይም ስለከበርክ መኪና መንዳት ሙያን መተው የለብን ብዬ አምናለሁ። አዎ ትደክማለህ፣ ብዙ ኃላፊነት አለብህ፣ ሾፌር ያስፈልጋል፣ ስራ ያስፈልጋቸዋል ሾፌሮቹም። ይሄ አስፈላጊ ነገር ነው። ግን እርግፍ አድርገህ የተወከው እንደሆነ ኋላ ምን ሊሆን ነው ስትወርድ? አየው መውረድን ማሰብ የመሪዎች ስራ መሆን አለበት። ማንም መሪ መውረድ አለና ሌላ ሌቨል ላይ ሆናለሁ ብሎ ካሰበ ስለዚህ ሌቨሉ እንዳይርቅበት ማድረግ አለበት። አሁን ሲኢኦ ነኝ እኔ መጨረሻ ላይ ሲኦነቴ ቢቀር የሚቀጥለው ሌቨሌ ስራ ፈትነት ቢሆን በስራ ፈትነት እና በሲኦ መካከል ያለው ህይወቴ በጣም የተራራቀ ከሆነ ስቃ ውስጥ ገባለሁ ያምናል። ስለዚህ በተቻለ መጠን ያኛውን ምላፍ ለመኖር መሞከር አለብህ። ዝቅ ያለውን ኋላ እንዳትርቅ፣ በጣም ስትርቅ አወዳደቁ ከበድ ይላል። አሁን እንደምሉ የታዲያርሶ ተሳክቶልኛል ብለው ያስባሉ። እንደዚህ አይነት ሰው የመፍጠር ከሰራተኛው ጋር ያለውን ግንኙነት እንደዚህ አይነት ነገሮችን አሁን የጠቀሷቸውን የአንድ የማኔጀር ተግባር የሚለውን እርሶ ሰራተኞች ላይ በማምጣት በኩል ተሳክቶልኛል ብለው ያስባሉ? ነገሮች ሪሌቲቭ ናቸው፣ አንጻራዊ ናቸው። በአንጻራዊነት ውስጥ መለከተው ኢትዮጵያ ውስጥ ተሳክቶልኛል ብዬ አምናለሁ። በዓለም ደረጃ ብትመጥነው የተሳካ ነው አልልም። በእኛ ሀገር ደረጃ ላይ የተሳካ ነው ላለሁ፣ ምክንያቱም ሌሎቹ ያላደረጓቸው ምናልባት አንዳንድ ነገሮች አድርገን ሊሆን ይችላል። ይሄ አይነት ለውጥ ልታመጣ የምትችለው አብረ በማስተማር ነው። እኛ እናስተምራለን፣ እንማማራለን፣ ፖሊሲዎቹን ራሳችን እናወጣለን፣ እንከልሳለን፣ ከመንግስት ጋር ያለን ኮንስትራክቲቭ ኢንጌጅመንት እናጠናክራለን፣ የማይሆኑትን ነገሮች ተከራክረንም አሳምነንም እናስለውጣለን። ያለማቋረጥ ነው የምንማማረው። ፖሊሲዎችን ሁሉም ሰው እንዲያውቃቸው በማስተማር ደረጃ እንሄዳለን። ፖሊሲዎች የጠሩ ከሆኑ አይ ሲስተም ነው ነገሮችን መስራት ያለበት። ሲስተሙን ቆንጆ አድርገህ ከሰራኸው፣ በአሜሪካ ሀገር አንድ አይነት አባባል አለ። የአሜሪካ የገቨርንመንት ሲስተም ቆንጆ ነው ተብሎ ስለሚታመን ሮቦት ቢሆንም ፕሬዚደንቱ ይመራዋል ይባላል። የሆነበት ምክንያት ምን ሊሉን ፈልገው ነው? ሲስተማችን ቼክን ባላንሱ ቆንጆ ነው፣ ፕሬዚደንቱ የራሱን ሮል ነው የሚጫወተው እንጂ እሱ ግዴታ በመኖሩ ወይም ዩኒክ ሰው በመሆኑ ብዙም ኑሮ አይሄድም፣ ብዙም አይወድቅም።
ጠንካራ ከሆነ ጠንካራ የሆነ አማራሪ ሆነለታል ሰነፍ ከሆነ ሰነፍ ያለ ይሆንበታል ግን አገሪቷ እንደ ሀገር ብዙ አትናገም ሲስተሙ ጥሩ ሆኖ ስለሰራ ይባለ እኛ መዚህ እናረጋው ምንድነው ሲስተሙን ቆንጆ ማድረግ ነው ሰዎች ካንድ ወደ አንድ እየተሸጋገሩ እንዲያድጉ ማድረግ ነው ዴቨሎፕ እንዲያደርጉ ማድረግ ነው ሲስተም ውስጥ በሚገቡበት ጊዜ እንዲዋኙበት ሲስተም ውስጥ እንዲዋኙበት አብረው በፍሎው እንዲጓዙ የማይችሉ ከሆነ ደግሞ አንዳንዱ ጊዜ ሰውን በሙሉ ተጓዝ ከወንዙ ጋር አብረ ተጓዝ ስትለው አንዳንዱ የለም ወደ ላይ ነው ማዋኘው ይላል ኦኬ ወይም ደግሞ ወጣለ ከሪቨሩ ይላል ከወንዙ ወጣለ ይላል እንደዚህ አይነቶችን ሰዎች በየጊዜው ያስተካከልክ አብረው እንዲጓዙ ያደረክ ሲስተሙን ቆንጆ ካደረከው አለቆችም በዛው መልኩ ሊመሩ ይችላሉ ነው እና በዛ አስተመለከተው ለጥያቄ ቀጣ ለመመለስ በአንጻራዊነቱ ተሳክቷል ብዬ አምናለሁ ይሄ አይነት አመራር ኢትዮጵያ ውስጥ ምናልባት የመጀመሪያው ነው ብዬ አምናለሁ ብዙ ኩባንያዎች አንድ ላይ አድርጎ ለመምራት መሞከር በተለይም የተለያየ ይዞታ ያላቸው ለት የተለያየ ተግባር ላይ የተሰማሩ ግን ማህከል ላይ ሆነስ ተመራ እነዚህን አንድ አይነት መስመር ይዘው እንዲሄዱ በማድረግ አኳያ የተሳካ ነው ብያምናለሁ ግን የሚገመግመውና ይሄን ነገር የሚያስተውለው እኛ የምንሰራው ስራው ላይ ያለነው ሳይሆን ተጠቃሚ ወይም ደግሞ አገልግሎት የምንሰጠው ህዝብ ነው ብዬ ነው ማምነው የምታዳምጡት ሸገር 102.1 ኤፍኤም ሬዲዮን ነው ከዶክተር አረጋ ይርዳው ጋር የጀመርነውን ውይይት እንቀጥላለን አንዳንዶቹ ድርጅቶች ደግሞ በቀጥታ ዋና ስራ አስኪያጅ ርሶ ነውት እንዲህ አይነት ማድረጉ ለምን ይጠቅማል ጥሩ ነው ጥሩ ጥያቄ ነው ስትራክቸሩን በቀላሉ ለማናገር ያህል ከላይ ቸርማኑ አሉ ከዛ ቀጥሎ እኔ ያለው ሲዮ ድርጅቶቹ ወደ ጎን 18 ናቸው ግን በአሁን ደረጃ በተለይ ከበዙ በኋላ በሴክተር ከፍለናቸዋል አንድ ሶስቱን አንድ ላይ አንድ አራቱን አንድ ላይ አንድ ላይ ስለዚህ ኤግዚኪቲቭ ቫይስ ፕሬዚደንቶች የሚባሉ አንድ አምስት አሉ ሶስቱ ኩባንያዎችን ተከፋፍለው የሚያግዙ ማለት ነው ሌሎቹ ሁለቱ ደግሞ በተወሰነ ስፔሻላይዝ ባደረገ ኤሪያ ላይ የሚያግዙ ናቸው ከዛ በታች ጀነራል ማኔጀሮች አሉ ለእያንዳንዱ ኩባንያ እኔ የተከተልኩት አካሄድ ምንድነው ከጀነራል ማኔጀሮችም አንዱ መሆን አለብኝ ስለዚህ አንዱን ኩባንያ ራሴ መብራት አለብኝ በተለይም ትልቁን ሚድሮ ጎልድን ከኤግዚኪቲቭ ቫይስ ፕሬዝዳንቱም አንዱን መያዝ አለብኝ የተወሰነውን ግሩፕ ራሴ መያዝ አለብኝ ላይክ ዩኒቲ ቴን የሚባል አለኝ አየር መንገድ እነዚህ አካባቢ ላሉትን ቀጥታ ለኔ መሆን አለባቸው ስለዚህ ሶስት ኤግዚኪቲቭ ቫይስ ፕሬዝደንት ቢኖሩ አራተኛውን የሆኘ ደግሞ ሶስቱን ደግሞ መያዝ አለብኝ በዛ በላይ ኤግዚኪቲቭ እንትን ሲዮ መሆን አለብኝ ነው ለምን ነው የሆነው ጀና ማኔጀሮችን ሰብስቤ በማነጋገርበት ጊዜ እኔም ጀና ማኔጀር ስለሆንኩ ያለውን ስራ ጀና ማኔጀር ሆኖ የሚሰራውን ስራ አውቃለሁ እየሰራው ነው እኔ ስለዚህ ከነሱ ጋር ወዳደራለሁ ኤግዚኪቲቭ ቫይስ ፕሬዝዳንቶቹ አንድ ሶስት ኩባንያ እየመሩ ከሆነ እነሱ የሚያጋጥማቸውን እኔም ያጋጥመኛል ስለዚህ እነሱ የሚሰሩትንም አውቃለሁ ማለት ነው ይሄ ዲቴይል ማይንድ ዲሆኑ ጥቃቅን ነገሮች ላይ አተኩረው ነገሮችን እናሻሽላለን የሚሉ አለቃዎች ከላይ በመቀመጥ ፋንታ ታች አብረው እየሰሩ ቢሄዱ ነገሩ ቀልጣፋ ይሆናል ስተቶች ይቀነሳሉ እድገቱ ከፍ ይላል አንተን ያለፋል ትንሽ ቢሆንም ከላይ ቁጭ ብለህ ከምትቆስል ውስጥ እየገባ አብረው ሄዱ በተለይ ለውጥ ላይ የነበረን ካልቸር እለውጣለሁ የነበረን የአሰራር ካልቸር ባህሪ እለውጣለሁ ባህሉን ለውጣለሁ ብሎ ለተነሳ ሰው ከታች ከመሰረቱ ጀምሮ አብረክ በየደረጃው ኤክስፒሪየንስን ማትሳተፍ ከሆነ መሪ ሆነች ስለዚህ ቀላል ነው ያልኩት ቀደም ለዚህ ነው ምክንያቱም ጀና ማኔጀሮች ያላቸውን ፔን አቃለሁ ኤግዚኪቲቭ ቫይስ ፕሬዝዳንቶችም ያላቸውን አቃለሁ ወደ መጀመሪያው ላይ አምስቱ ሲሆን ብቻዬን ነበር የበዙ ሲሄዱ ልክ እንደ ሂደቱ ያሻሻልኩት እንዳለ ከፋፈልኩ በሌላ መልኩ ደግሞ አለቃ እንደመሆነ መጠን ሰዎች ማዘጋጀት አለብህ የሰው ልጅ ተሰባሪ ነው መንግስት እንኳን መተካካት ይለዋል
እኛም እንደዛ ማሰብ አለብን። ድርጅቶቹ ሸልፍ ላይፋቸው ህልውናቸው ለብዙ አመት መሆን አለበት። በእኛ ህይወት መቆም የለበትም። እንደዛ ከሆነ መሰረቱ ጠንካራ ሆኖ እኔ በማልኖርበት ጊዜ ሊተኩ የሚችሉ ሌሎች በማይኖርበት ጊዜ ሊተኩ የሚችሉ ሰዎችን ማዘጋጀት አለበት። ሊደርሺፕ ዝም ብሎ ፕሮፊት መመልከት ምናምን መሆን የለበትም። ሰዎችን ዲቨሎፕ ያደረክ መዘጋጀት አለበት። ስለዚህ በዛ መልክ ነው ያዋቀር ነው በያምናለሁ። አሁን ሌላም ቢመጣ ወስደ መደረብ ነው፣ ወደ ጎን ማስፋት ነው። ሲስተሙ ያው ነው። ልዩነቱ ምንድነው? ጥላቻቸው ዝም ብለህ አንድ ቦታ ሄደህ 6 ወር 7 ወር ቁጭ ብለህ መተህ የደረሳችሁ ምትለው አይነት ይሄ። አብርሃም መስራት አለብህ፣ አብርሃም ሁልጊዜ መስራት አለብህ። ያን እስካደረክ ድረስ ግን አይቆም እድገቱ፣ ዝም ብሎ ዳይናሚክ ሆኖ መቀጠል ነው። እና ብዙ ሰው ምናልባት የሚያስጨንቀው ይሄን ብዙ ናቸው የደረሱ ምናምን አይደል? ከ8 ሰዓት በላይ አሰራ ምናልባትም ጨመራ ጋር ተሰራለ። እኔ 7 ቀን ሄዳለሁ ቢሮዬ ጋር። ብዙ ሰዎች 7 ቀን ቢሮአቸው ሄዳሉ ይያምናሉ። ሲዮ ስለሆኑ አይደለም። አንዳንዶቹ ምን ተራውን ሰራተኞች ሁሉ ቢሮአቸው ነው ቁጭ ብለው ስራ የሚሰሩ ሰዎች አቃሉ። ስለዚህ ዴዲኬትድ መሆን አለብህ። እኔ አንድ ነገር ካስክ መጨረስ አለብኝ። በእኛ ሀገር ትልቅ ፈተና የሆነው በፈረንጆቹ ነገሮችን የመጨረስ ጠባይ ሴንስ ኦፍ ክሎዥር ይሉታል። አንድ ነገር ጀምረህ ፋይሉን የመዝጋት ባህሪያችን በጣም ደካማ ነው። የጀመርከው ነገር መጨረስ አለብህ። ማጨረሰም ከሆነ አይቻልም ብለህ ዝጋው። መዘጋት ግን አለበት። እንኳን የሰው ልጅ እዚህ ፋይል ተደርድሮ ካየህ በብዛት ተጀምሮ የተቀመጠ ነው ማለት ነው። ፕሮጀክቱ እየዘጋው ካልሄድ አንተንም ያጣባል፣ አንተም ጭንቅላት እየሞቀ ይሄዳል። ኢቭን ኮምፒውተር ፋይሎቹን ከፍተ ከተውከ ይሞቃል። በስቶብኛል ይላል። እና በዛ መልኩ ነው የምንጠቀመው ማለት ነው ባጭሩ። በሌላ በኩል ደግሞ አድሎ ሊያመጣ አይችልም ወይ አሰራሩ? ለምሳሌ መፍተህ የሰጪው አካል እርሶ በቅርቡ ሊያገኝ የሚችል ድርጅት አለ። እርሶ ማኔጀር የሆኑበት በቀጥታ በቅርብ ይገናኛል። በሁለተኛም ደረጃ የሲኦዎቹ የሴክተር ኃላፊ የሆኑበት ከዛኛው የተሻለ ራቅ ብሎም እድላለሁ። ከሌሎቹ ሁሉ ግን በመጨረሻ በዋና ኃላፊነት ብቻ በሚመሯቸው ርቀት አለ ማለት ነው። ቢያንስ መሃላችሁና እርሱን በቀጥታ ተወሎ በቅርብ በሚያገኙትና በማያገኙት አድሎ አይፈጥርም ወይ? አንደኛ። ሁለተኛ ደግሞ አንደኛው በጣም አትራፊ ይሆናል፣ አንደኛው ገና በመስራት ላይ ይሆናል። እንደዚህ ነኝህን የሁለቱን ስሜት ለማስተዳደር አንዱ አትራፊ ነኝ ይላል፣ አንዱ ምናልባት እኔ አትርፌ ሌላው አላተረፈም የሚል ስሜት ይፈጠርበታል። ነኝህን ስራ አስኪያጆቹም ይለያያሉ። እንደዚህ አይነት ነገሮችን አርቆ አንድ ላይ ለማድረግ ምንም ይወስድ ያለ በጣም ቀላል ሲስተም መፍጠር ነው ያለብህ። አንደኛ ነገር ምንም አይነት በዚህ ዓለም ሁለት ነገሮች አንድ አይነት ሊሆኑ አይችልም። ኩባንያ በለው ሰው በለው መኪና በለው አንድ ፋብሪካ ላይ ወጡ መኪናዎች እንኳን ሁለቱ አንድ አይነት አይደሉም። ሚድሮክ ጎልድ ትልቁ ኩባንያ ነው ከ18ቱ ኩባንያዎች ውስጥ በገንዘቡም በሌላ መልኩም ሁሉ ለየት ያለ የሳይንስ እውቀት ያስፈልገዋል እና ለሌሎችም አጋር ነው። ስለዚህ ጠንካራ የሆነ መሪ ያስፈልገዋል። ማዳላት ሳይሆን ሚድሮክ ጎልድን በጀና ማኔጀርነት ስጠቀምበት የማደርገው የእኔ ላቦራቶሪ አድርጌ ነው የምጠቀምበት። ሚድሮክ ጎልድ ላይ ብዙ ሰራለሁ። የተወሰነ ፖሊሲ ካለ ኢምፕሊሜንት ለማድረግ ምሯሯጣ ተውሎ ብዬ ዛጋ ነው። ከዛ ቦታ ላይ ጥሩ የሆነ ነገር ከተሰራ ለሌሎች ጀና ማኔጀሮች ስፕሬድ እንዲያደርግ ነው የማደርገው። ስለዚህ ማዳላት ሳይሆን ሚድሮክ ጎልድ ላይ እንዲያውም ሞር ነው የምንሰራው። ሞር ያውቃሉ፣ ሞር ይሰራሉ፣ የእኔ ቅርበት አላቸው። ከዛ በኋላ ግን የእነሱ ላይ እዛ ላይ የምናገኘውን ጥሩ ነገር ቶሎ ብለን ሌላ ቦታ ላይ ለማድረስ የምንሞክረው። ስለዚህ ተጠቃሚ ለማድረግ ነው የምትሞክረው ሌሎቹ። ሌላው የማዳላት ነገር ሳይሆን ለአንዱ ሞር አቴንሽን ትሰጣለህ ወይ ለሌላው ሌስ አቴንሽን ትሰጣለህ ወይ? እንደ ልጆች አድርገህ ተመልከተው። 5 ልጅ ቢኖርህ አንዳንዶቹ ልጆች ላይ እንደ ጫጫታቸው አቴንሽን ትሰጣለህ፣ አንዳንዱ ዝም የሚለው አይነት ሞር አቴንሽን ላሰጠው ትችላለህ። የዚህ አይነት ልዩነት ሊኖር ይችላል በመጠኑ። ግን ዝም አለ ብለህ ዝም ካልከው ኩባንያው ይወድቅብሃል። ኩባንያዎቹ አንድ አይነት አይደሉም። ለምን ልጆች ምትወልድ አንድ አይነት አይደሉም። አንዳንዶቹ እንዳልከው ጠንካራ ናቸው፣ ቤዛቸው ለየት ያለ ነው፣ ውጥረታቸው ቀለል ያለ ነው። ደካማ ይሆናሉ፣ ደካማ ይሆናሉ፣ ያትርፋሉ፣ ማያትርፋሉ። እነዚህ ሁሉ በየአይነታቸው መሆናቸው ላንተ ቆንጆ ነው። ሁሉም አንድ አይነት ከሆኑ አየው ዩኒፎርም ከሆኑ መለየትም ትቸገራለህ። እንደዛ አይደሉም።
ኮይ ያንዳንዳቸው የራሳቸው የሆነ ዩኒክ የሆነ ጠባይና ዩኒክ የሆነ ያንዳንዳቸው ፒኤልሲ ናቸው። ያንዳንዳቸው ታክስ ከፋይ ናቸው። ተጨፍልቆ የሚደረግ ነገር አይደለም። ያንዳንዳቸው ልዩ ናቸው። ስለዚህ መመሪያውን ሁሉም ይከተላሉ። ሀብታም ሆነ ደሃ ኩባንያው የሰው አያያዙ ፖሊሲ ዘሴም ነው። ኖርማል ዘሴም ነው። ልዩነት ያለበት ነገር ካለ ለምሳሌ ፓይለቶች አሉበት ከሆነ ለፓይለቶች የምሰጠው አበል ልዩ ከሆነ ልዩ የሆነ ነገር ታደርጋለህ። ከፖሊሲ ወጣ ብለህ ኤክሰፕሽን ትፈጥራለህ። አለበለዚያ ባንድ አይነት መልክ ትመለከታለህ። አድሎ ይመጣል ብለህ የምትፈራው ሰው ተኮር የምትለው ፖሊሲ እንዳይበላሽብህ ማድረግ ነው። ቁሳቁሱ አስቸጋሪ አይደለም። እዛ ላይ የሚመጣው ችግር ምንድን ነው? ሰዎች ያዳላሉ። በተለይ ሰው አዳልቶ መቅጠር ምን ምን የሚለው ምናልባት ብዙ ላይሆን ይችላል። እኔ በጣም የምጠነቀቀው ሰራተኛ ያለ አግባብ ከስራ እንዳይወጣ። ከስራ መባረር እዚህ ሀገር አንድ ሰራተኛ ያስተባረው ብዙ ኪዮቲክ የሆነ ነገር ነው፣ ብዙ ችግር ነው የሚያጋጥመው። ስለዚህ ሰራተኛ መባረር የምትባለው ነገር በእኔ ፊርማ ብቻ ነው። ይሄ ሰራተኛው ኮንፊደንት እንዲሆን በቀላሉ በየቦታው እንዳይበታተን ያደርገዋል። ሌላው ኮርፖሬሽኑ እነዚህን ድርጅቶች ስንመራ የምናደርገው አገልግሎት ለየት ያለ አገልግሎት አለ። ለምሳሌ ኦዲቲንግ አለ። ፋይናንስ ኢንተርናል ኦዲተርስ የራሳችን ነው ያሉ። ከገና የዛሬ 10 ዓመት ነው ያቋቋምኩት። ሁሉም ኩባንያዎቻችን በራሳችን ኢንተርናል ኦዲተርስ ይፈተሻሉ። ከዛ በኋላ ነው ወደ ኤክስተርናል የምንሄደው። ለዚህ ነው ብዙ የታክስ ጠጋጋታ ሲመጣኛ ብዙ ሳንጨነቅ ነገሮችን ልንወጣ ይቻላል። በኮርፖሬት ሌቨል ያለ የህግ ባለሙያዎች አሉ። ሰው 6-5 የሚሆኑ ምንም አይነት የህግ ነክ ችግሮች ካሉብን ሌቨር ምኑ ሌላ ውጪ ጠበቃ ፍለጋ ሄደን ነገሮች እንዳያልቁ እየተጓተቱ እንዲሄዱ አናረግም። እነዚህ ሰራተኛ ናቸው። ኮርፖሬሽኑ ጉዳይ ሲመጣ ቶሎ ጨርሶ ኤፊሸንት ለመጨረስ አለባቸው ነው። የኤቲክስ እንደዛ አይነት ኮሚቴ አለን። ሌላው ማዳላቱ እንዳይኖር ወይም ደግሞ ሁሉም እኩልነት እንዲሰማቸው የኩባንያዎች በአመት አንድ ጊዜ የኩባንያ ፐርፎርማንስ ኢቫሉዌሽን ታይም አለ። እያንዳንዱ ኩባንያ ከተሰጠው ባጀት ከነበረው ፕላን አክቹዋል ፐርፎርም ያደረገውን እንሄድና በየአመቱ እንወጣለን። ከአዲስ አበባ የግሩፕ በሙሉ ይሄዳል። ኤግዚኪቲቭ ቦዲ ለዋለው ጀና ማኔጀሮቹ ምናምን የያዘው ቡድን ማለት ነው። ፐርፎርማንሱ ላይ ያንዳንዱ ጀና ማኔጀር እየወጣ ስለ ድርጅቱ ነው የሚያስረዳው። ሲያስረዳ እኔም አለሁ፣ ኤግዚኪቲቭ ቫይስ ፕሬዚደንቶች አሉ፣ ሌሎችም የእሱ ጓደኞች ጀና ማኔጀሮች አሉ። የሚያስረዳው ለእነሱ ነው። ስለዚህ እነዛ ሌሎቹ ጀና ማኔጀሮች በጠቅላላ ስለዛ ኩባንያ ያውቃሉ። to the extent actually በፈልክ ሁለት ጀና ማኔጀሮች ማላወጥ ይችላልው። ከዚህኛው ኩባንያ ያለው ወደዛኛው ኩባንያ ማሰድ ይችላል። እዛ ደረጃ ያደረሰበት ያለው። ስለዚህ የሰው ፐርፎርማንስ ኢቫሉዌሽን በየአመቱ አለ። የኩባንያ ፐርፎርማንስ ኢቫሉዌሽን አለ። ሁሉም ይገመግሙታል። ሁሉም አስተዋጽኦ ያደርጉለታል። እሱም በተቻለ መጠን ቁጭ ለና ደግሞ እሱ ተራ ይደርሳል። እሱም ደግሞ እንደዚሁ ሌላውን ይገመግማል። ምንድነው በዛን ጊዜ የምናረጋው? አንደኛ ራስህ የሰራሁን ነገር ለጓደኞች ማሳየት ማለት ነው። ሁለተኛ መማማር ነው። ኦኬ። ሶስተኛ ምን ታረጋለህ ወደፊት የሚባለው ነው። እዛው ይናገራል። ለምን ነው ሰክሰስፉል የሆንከው? ፕላን ከፕላን በጣም ሰክሰስፉል ሆነ ከሆነ ማስረዳት አለብህ። ፌል ስታረግ ብቻ አይደለም ሰክሰስፉል የሆንከው። ምናልባት ፕላንህን ዝቅ አርገ ሊሆን ይችላል። መጀመሪያውኑ ፕላኑ ሲዘጋጅ አውቀህ ዝቅ አርገ ሊሆን ይችላል ሰክሰስፉል የሆንከው። እና በዛ መልኩ ነው በድርጅቶቹ መካከል የማዳላት ወይም ልዩነት ወይም ምናምን ነገሮች እንዳይኖሩ ማድረግ ነው። ከዚህ ላይ ደሞዝ ጭማሪ ማለ ምናምን እናረጋቸው ነገሮች በፐርሰንቴጅ ሁሉም አንድ አይነት አይደሉም። ደሞዝ ሁሉም ጋር እኩል አይደለም። ያንዳንዱ እንደ ገቢው እንደ ስራው ነው እንጂ አንዱ ካንዱ ጋር እኩል አይደለም። ይሄን በማድረጋችን አሁንም አድሎ አይኖርም ነው። ሌላ እንደዚህ አይነት ድርጅቶች አንድ ላይ ስትመራ ያለህ ጥቅም ለምሳሌ አንድ ጎበዝ የፋይናንስ አካውንታንት ሊኖር ይችላል። ጎበዝ የሆነ አካውንታንት ግን ከበላዩ ማኔጀር ይኖራል። ይሄ ማኔጀር አንቆ ይዞታል ልጁ እንዳያድግ። ምክንያቱም የማኔጀር ፖዚሽን ተይዟል ኦልሬዲ። እንደዛ ነው። ጎበዝ የሆነ ካገኘን ምን ነው የምናረጋው? ወደ ሌላ ድርጅት ትራንስፈር እናረጋለን። ቦታ ሲኖር ላተራሊ ወደ ጎን ሰዎች ያድጉ ይሄዳሉ። እንደዚህ አይነት በግሩፕ መስራት የሚጠቅም ሰዎችን ካንዶ ወዳንዱ ትራንስፈር ታረጋቸዋል። ሲኒየሪታቸውን አትናካም። በዛ የባጥቅ ማጥቅማቸው እንደያዙ አድርገው ወደ ሌላ ቦታ ቻሌንጅ ታረጋቸዋል።
እና የቲም ዳይናሚክስ ሎጋችንኛ ቲም ወርክ ነው በህብረት መስራት ነው አይተ ከሆነ እጅ ለእጅ መያያዝ ነው እና ቲሙ ምን አለ በፍልስፍና አንድና አንድ ነሰሰር ላይ ሁለት አይደሉም ከሁለት በላይ ናቸው በፈረንጆቹ አባባል the whole is greater than the sum of its parts ይላሉ ጠቅላላ የምታገኘው ውጤት ከሚደመሩት ነገሮች በላይ ነው በላይ ሊያረጋቸው የሚችለው ነገር ምንድነው ስትል ባልና ሚስቶች እንደሰድል ባልና ሚስቶች ደምራቸው አንድ አንድ ብለ ሁለት አይደለም አይደለም በሁለቱ መካከል የተፈጠረው ኬሚስትሪና ግሉ ድምሩን ትልቅ አርጎታል ትዳሩን የሚባለው ነገር ትልቅ አርጎታል ከነሱ ከሁለቱ ድምር በላይ ነው ቴክኖሎጂ ግሩፕ እኔ ጋር ያለው 18 ኩባንያ አይደለም ስትመለከተው as a group የተፈጠረው ዳይናሚክስ የተፈጠረው ኬሚስትሪ ከ18 ቁጥር በላይ ነው ያን ማድረክ ከቻልክ ሁሉም ፕሌይ የሚያደርጉት እዛ ዳይናሚክስ ስለሆነ አድሎ ምንም ምንም የምትለው ነገር ተማንስተኛ ነው አሁን ወደ ትምርቱ ክፍል ገብታቸዋል ለየት ያለ ይመስለኛል አወቃቀሩ እናልባት ስራውን በነበረው ቅድም በሚሉ በነደፉት አወቃቀር እሱም ሲገባ ለውጥ የለው ሄሎ ኦርጋኒዜሽን ስንሰራ ሙያዬ ነው እሱ ኦርጋኒዜሽን መስራት ከኢንጂነሪንግ እና ከሳይንሱ ሌላ ባጭሩ አንድ ኩባንያ በሚኖር ጊዜ ሁለት አብይ የሆኑ ክፍሎች እንዳሉት ማወቅ አለበት ሁለት አብይ የሆኑ አንዱ ሰርቪስ ሰጪ ነው አገልግሎት ሰጪ ነው ሌላው ስራውን የሚሰራው ኦፕሬሽኑ ነው ለምሳሌ ወርቅ ማዕድን ብትለው ወርቅ ማዕድን ላይ ወርቅ የሚያመርተው ግሩፕ አለ አምራቹ ቴክኒካል ስራውን የሚሰራው ማለት ነው በሌላ በኩል ደግሞ ቴክኒካል ስራው እንዲሰራ ሰርቪስ የሚሰጠው ግሩፕ ነው ፋይናንስ ለምሳሌ እኛ ስንጠራው ፋይናንስ ሰርቪስ ነው የምንለው ሂማን ሪሶርስ ሰርቪስ ነው የምንለው ማቴሪያልስ ማኔጅመንት ሰርቪስ ነው የምንለው ወርዷን ሰርቪስ የምንጠቀምበት ምክንያት እነዚህ አገልግሎት ሰጪዎች ናቸው ለዛኛ የትም ቦታ ሄደ ኦርጋኒዜሽን ስታቋቁም እነዚህን ሁለቱን መለየት ከቻልክ ችግር የለብን ስለዚህ የሰርቪሱ ኤሪያ 18ቱም ድርጅቶች አንድ አይነት ነው ሰው መቅጠርም ሂማን ሪሶርስ ነው ፋይናንስ ነው ማቴሪያልስን መመልከት አንድ አይነት ነው ፖሊሲም ሞር ኦር ለዘ ሴም ነው ኦፕሬሽናይዝድ ገባ 18ቱ የተለያየ ኦፕሬሽን አንዱ አየር መንገድ ነው ስለዚህ ፓይለቶች አሉ ቴክኒሽያንስ አሉ እንሶ የነሱን ስራ ማስተካከል ነው ጎልድ ከሆነ እንደሱ ነው ቆርቆሮም ያመርት ከሆነ አሁንም ኦፕሬሽን ላይ ፋብሪካ ነው ኦፕሬሽን ይሰራል ማለት ነው እንደሆም ዴፖ እቃ የሚሸጥም ከሆነ የሽያጭ ክፍሉ አለ ማለት ነው መሸጥ ኦፕሬሽኑ መሆኑ ነው ማለት ነው በዚህ ኢኩዌዥን ከተጓዝክ ትምህርት ቤት ዩኒቲ ዩኒቨርሲቲ በመጣበት ጊዜ ያደረግነው ነገር ቢኖር ከቲፒካል የዩኒቨርሲቲ አወቃቀር ለየት በማድረግ አሁንም ወደዚህኛው ነው ወሰድነው ከግራ በኩል ያሉትን ሰርቪስ የሚሰጡትን በሙሉ ማድረግ ነው ከቀኝ በኩል ደግሞ ኦፕሬሽኑ ነው ኦፕሬሽኑን ማስተማሩ ማለት ነው አካዳሚክሱን ማለት ነው አካዳሚክሱን ልክ በሌላ ፋብሪካ ላይ ሄደ ስታመርት ወርቅ ልታመርት ትችላለህ ቆርቆሮ ልታመርት ትችላለህ እንደተባለው ፖስት ግራጁዌቱ እንደ አንድ የምርት ኤሪያ አንደር ግራጁዌቱ እንደ አንድ የምርት ኤሪያ ሌሎቹ እንደ ሌላ የምርት ኤሪያ ሆነው ለእያንዳንዳቸው ኃላፊነት ተደረገላቸው ስለዚህ ማስተማር ምርት ነው ያስተምራሉ እውቀት መስጠት ነው አሰራሩ ግን የሚለየው ነገር አለ ስለዚህ ትምርቱ ዓለም ሲመጣ የተለየው ነገር ቢኖር የምርቱ አይነት ለየት ያለ ነው ትምርት ቤት አምራችም ተመራችም የሚያጠነጥኑት ሰው ላይ ነው መጠንቀቅ አለብህ ዩኒቨርሲቲ የራሱ የሆነ ዩኒክ ቢሄቪየር አለው የአካዳሚክ ቢሄቪየር ያን ሪስፔክት ማድረግ አለብህ በሌላ በኩል እነዚህ የፋይናንስንም የመቅጠሩንም ተማሪ መመዝገቡንም ኳሊቲን የመጠበቁንም የሚባሉትን ነገሮችም ደግሞ ማጠናከር አለብህ እንደዚህ አርገስ ካዋቀርከው ድረስ ችግር አይኖርም ስለዚህ ዩኒቲን እንደሄድን ያደረግነው እንደሱ ነው ብዙ ቫይስ ፕሬዚደንቶች ተሾሙበት ተብሎ ክሪቲሳይዝ እንደሆነም ሰምቻለሁ ያደረግነው ግን በግራ በኩል አሁን ያልኩህ ሶስቱ ሪሶርስ ማኔጅመንት የሚባሉት አንድ ያደረግን ከመካከል ላይ ኳሊቲን የሚጠብቅ ከመንግስት ጋር የሚመጡትን ፖሊሶች ከሀርካ ጋር ያለውን ግንኙነት የሚያጠናክር አንድ ቫይስ ፕሬዚደንት እንዲኖር አረግን ተማሪዎችን የመመዝገብ
የሬጅስትሬሽን እንደሰውን የሚባለውን አንድ እንዲያረጋግን ሌሎቹ ግን አማራጮች ናቸው በዲፓርትመንታቸው ሄዱ። ስለዚህ ከኢንዱስትሪው ያገኘነው ንውቀት የማኔጅ ማድረግ ንውቀት ወደ ዩኒቨርሲቲ ውስጥ ወሰድነው። ከበድ ያለ ነበር ወይ? አዎ። ምክንያቱም በካልቸራችን እንደዛ አይነቱን የፋይናንስንም የምንንም የአድሚኒስትሬሽን ስራ የሚሰሩት ከዛው ከመምህራኑ የሚወጡ ሰዎች ነበሩ። አሁን ያረግነው ፕሮፌሽናሎች እንዲመሩት ነው ያረግነው። ከሌላ አምጥተን ከሌሎች ድርጅቶች ፋይናንስን ፕሮፌሽናሎች ይማሩ ሰውስን ፕሮፌሽናሎች እንዲያደርጉት ነው ያደረግነው። ይሄ በመሆኑ ፕሮፌሽናል የሆኑት መምህራን አካዳሚሽንስ እነዚህ ደግሞ ያ የማምረቱ ተግባራቸው ላይ እንዲጓዙ እንዲሄዱበት ነው ያረግነው። ይሄ ኤክስፐሪመንት እየሰራ ነው እስካሁን ድረስ። ይሄን ለማድረግ በቂ ደሞዝ ማድረግ አለብሽ። ዩኒቲን ስንጀምረው ደሞዙን ቢያንስ 2 እጅ ነው ያደረግነው። ምክንያቱም መምህራን በአንድ ቦታ ላይ በመቀመጥ ፈንታ እንደ ክሊኒክ ዶክተሮች እንደሚያደርጉት በየቦታው ስለሚዞሩ የኑሮ ውድነትም ችግር ስላለ አጥመው አንድ ቦታ ላይ ለማስራት እንዲችሉ ደሞዛቸው ጠንከር ቢል አንድ ቦታ ላይ ሪቴ ቁጭ በማለት ጥሩ የሆነ ኳሊቲ ያለው ትምህርት ያስተምራሉ ብለን እናስባለን። ይሄ ለኳሊቲው አስተዋጽኦ ይኖራል ነው። ስለዚህ ወደ ትምህርት መሄዳችን ለኛ ለቴክኖሎጂ ግሩፕ አስቸጋሪ አልሆነም። እንዲያውም አጋዥነ እኔና የተወሰኑ ግሩፖች ነበር ቴክኖሎጂ ግሩፕ ውስጥ ራሳችን እናስተምረው ለሰራተኛ። አሁን ኤግዚኪቲቭ ፕሮግራም ከፈትና ዩኒቲ ውስጥ በኤግዚኪቲቭ ፕሮግራም ቅድም ያልኩትን ሲሴልን በመጨመር ከኛም ጋር ያሉትን ሲስተር ኩባንያዎች ምንላቸው ማሉ ከነዛም ያሉትን አሁን በፕሮግራም እየወሰን እያስተማር ነው። ዩኒቲ ወስደን ማስተማር ይችላል። ስለዚህ አገዘን መኖሩ ለቴክኖሎጂ ግሩፕ ጠቅመናል። በነገራችን ላይ ኮሌጅንም ስማር እያስተማርኩ ተማርኩ እንዳልኩ ሁሉ አየር መንገድም ሆኜ እየሰራሁ አየር መንገዱን 10 አመት እያስተማርኩ ማዳማት አስተምራለሁ። ቀንቀን አየር መንገድ ሰራለሁ አስተማራቁም ያላቀ አሁን ዳጋጣሚ ሆነ ሲመጣ ለኔ አመቸኝ።